ኤልሳቤጥ ኮነት አባይ እስመ ወለደት ነቢየ እስመ ወለደት ነቢየ ኤልሳቤጥ ኮነት አባይ እስመ ወለደት ነቢየ እስመ ወለደት ነቢየ ኤልሳቤጥ ኮነት አባይ እስመ ወለደት ነቢየ እስመ ወለደት ነቢየ ኤልሳቤጥ ኮነት አባይ እስመ ወለደት ነቢየ እስመ ወለደት ዮሐንስ እስከሚያስተምርበት ደረጃ ድረስ የኖረበት ያደገው እዚህ በረሃ ውስጥ ነው። የኢሳያስ 40 የበረሃው ሰው ድምጽ የሚለው ከዚህ ነው የመጣው። እዚህ ነው ያደገው። እዚህ የመጣው ህፃና ሲገደሉ መልአክ አመጣው እዚህ አደገ ማለት ነው። ኤልሳቤጥም እዚህ ነበረች። ኤልሳቤጥ ኮነት አባይ እስመ ወለደት ነቢየ እስመ ወለደት ነቢየ ኤልሳቤጥ ኮነት አባይ እስመ ወለደት ነቢየ እስመ ወለደት። ይሄ ቦታ ዮሐንስ ያደገበት ነው። ኤልሳቤጥ እዚህ መጣ። ኤልሳቤጥ ምን ሆናለች? መቃብሯ እዚህ ነው። ቅድስት ኤልሳቤጥ ዮሐንስ መጥምቅ እዚህ አድጓል። የበረሃውሱ የተባለው እዚህ ነው። የ6 ዓመት ህፃን ሲሆን ኤልሳቤጥ እዚህ አርፋበታለች። ለካ ሰዓት እመቤታችንና ጌታ ከግብጽ ስደት የተመለሱበት ነው። እዚህ ተገናኝተዋል። ኤልሳቤጥ የሞተች ጊዜ እመቤታችን ልውሰደው ብላ ነበረ። ገና የ6 ዓመት ህፃን ነው። ልውሰደው ብላ እዚሁ ይኑር ብሎ መልአክ አዝዤለታለሁ ብሎ ጌታ ነግሯታል ለእመቤታችን። ስለዚህ ዮሐንስ በጠቅላላ ያደገው እዚህ ነው። አሁን የምንሄደው እሱ ሲጠጣው የነበረው ጸበል አለ። ውሃው ጸበሉ ቅዱስ ነው ቦታው። እሱን እዛ ሄደን እንቀምሳለን። ትቀዳላችሁ፣ ትይዛላችሁ፣ ፊታችሁን ትረጫላችሁ። የምትፈልጉ ጸጉራችሁ ላይ ራሳችሁ ማስነካት ፈለጋችሁ ታረጋላችሁ። ፊታችሁ የምታረጉ ታረጋላችሁ። ኤልሳቤጥ ኮነት አባይ እስመ ወለደት ነቢየ እስመ ወለደት ነቢየ ኤልሳቤጥ ኮነት አባይ እስመ ወለደት ነቢየ እስመ ወለደት ነቢየ ኤልሳቤጥ ኮነት
ያደገበት አባይ እስመ ወለደት ነብይ እስመ ወለደት ነብይ ኤልሳቤጥ ኮነ አባይ እስመ ወለደት ነብይ እስመ ወለደት ነብይ ኤልሳቤጥ ኮነት አባይ እስመ ወለደት ነብይ እስመ ወለደት ነብይ ኤልሳቤጥ ኮነት አባይ እስመ ወለደት ነብይ እስመ ወለደት ነብይ ኤልሳቤጥ ኮነት አባ ኤልሳቤጥ ኮነት አባይ እስመ ወለደት ነብይ እስመ ወለደት ነብይ ኤልሳቤጥ ኮነት አባይ እስመ ወለደት ነብይ እስመ ወለደት ነብይ ኤልሳቤጥ ኮነት አባይ እስመ ወለደት ነብይ እስመ ወለደት ነብይ ኤልሳቤጥ ኮነት አባይ እስመ ወለደት ነብይ እስመ ወለደት ነብይ